እንደምናመሻችሁ አድማጮች የምሽቱን ዋና ዋና የዓለም ዜና የማሰማችሁ ስመኝሽ የቆየ ነኝ የኦሮሚያ ክልላዊ መንግስት ከ3500 በላይ ታራሚዎችን በይቅርታ መልቀቁን ከትላንት በስቲያ ቅዳሜ ያስታውቋል ይቅርታው የተፈቀደው በክልሉ ህገ መንግስት ለታራሚዎች የሚሰጥ ይቅርታን በሚመለከተው አንቀጽ መሰረት መሆኑን የክልሉ አቃቢ ህግ መስሪያ ቤት ገልጿል ክልሉ ውስጥ በፖለቲካ ምክንያት ተይዘዋል ሲሉ ተቃዋሚዎች አቤቱታ የሚያሰሙባቸውን ሰዎች በሚ በሚመለከት ግን የተሰጠ ማብራሪያ የለም ዝርዝሩን ዳዊት ይዟል ይቅርታው በስርቆት በዘረፋና በሙስና ወንጀሎች የተፈረደባቸውን ታራሚዎች እንደማይመለከት የኦሮሚያ ምክትል አቃቢ ህግ ፍቅር ዘላለም ለቪኦኤ ገልጸዋል ስለ ይቅርታ አሰጣጡ አሰራር አቃቢ ህግዋ ማብራሪያ ሰጥተዋል በይቅርታ እንዴት መፈታት እንዳለበት በግልጽ ተቀምጧል እሱ። አንደኛ ተፈርዶባቸው በማረሚያ ቤት ያሉ እንዲሁም ይቅርታ ለማግኘት አቤቱታ ሲያቀርቡ በፈጸሙት ወንጀልም በመጸጸታቸው በማረሚያ ቤቱ በኩል ሲቀርብ ነው ሁለተኛው ደግሞ ከባድ የአካል ጉዳት በማድረስ የተፈረደባቸው ደግሞ ከተጎጅ ቤተሰቦች ጋር እርቅ ማድረግ የቻሉ ናቸው ያም በኮሚቴ በትክክል መቅረብ አለበት በዚህ መሰረት ነው ይቅርታ የተደረገው በሌላ በኩል ግን አባሎቻቸውና ደጋፊዎቻቸው በክልሉ ጸጥታ ኃይል ያለ አግባብ በቁጥጥር ስር እየዋሉ መሆኑን በመግለጽ ኦሮሚያ ክልል ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች በየወቅቱ ይገልጻሉ በሺዎች የሚቆጠሩ ደጋፊዎቻቸው እንደታሰሩም ይናገራሉ በቅዳሜው የምህረት ውሳኔና አቤቱታዎቻቸውን በሚመለከት የኦሮሞ ፌዴራልስ ኮንግረስ ከፍተኛ ጸሐፊ አቶ ጥሩነ ገምታ ዛሬ ለቪዮ የበሰጡት ቃል የክልሉ መንግስት ፈትቻ ለው ካላቸው ከ3600 በላይ ታራሚዎች ውስጥ የፓርቲው አባላት እንደሌሉ ገልጸዋል አቶ ጥሩን ያክለውም ዛሬም ድረስ የፓርቲያቸው አባላት በመንግስት መዋቅር ያለ አግባብ እንግልትና እስራት እየደረሰባቸው ነው ብለዋል ለዚህ ና ተመሳሳይ ቤቱ ምላሽ የሰጡት ምክትል አቃቤ ፍቅር ዘላለም ይቅርታው የሚመለከተው በፍርድደት ውስጥ አልፈው ማረሚያ ቤቶች ውስጥ ያሉትን ብቻ መሆኑን ገልጸው ከህግ አካሄድ ውጭ የታሰሩ አሉ በሚል ለሚቀርባ አቤቱታ መንግስት በሌላ አሰራር ይወስናል ብለዋል ለአሜሪካ ድምጽ ገልሙዳዊት ከአዲስ አበባ የኤርትራ የመጀመሪያው ገለልተኛ የሳተላይት ቴሌቪዥን ጣቢያ የሆነው ኤርሳት በሚዲያ ና የፕሬስ ነጻነት ጉዳይ የአንድ ቀን ሲምፖዚየም በዋሽንግተን ዲሲ አካሂዷል ቅዳሜ ለት በተካሄደው በዚህ ጉባኤ ላይ የመክፈቻ ንግግር ያደረጉት በአስመራ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ ስቲቨን ዎልከር በዙም አማካኝነት ባደረጉት ንግግር በኤርትራ ከፍተኛ ቁጥጥር የሚደረግበት የሚዲያ ሁኔታ በሀገሪቱ ላይ ያደረሰውን አሉታዊ ና የኤርትራ ዜጎች በመረጃ ላይ የተመሰረተ ውሳኔ እንዳይወስኑ እንዴት እንደሚያደርጋቸው ገልጸዋል ብዙዎች ከተለመደው ለኤርትራ መንግስት ከሚደርሰው ጠንካራ ትችት ወጣ ያለ ነው ሲሉ በገለጹት ንግግር ዎልከር ከተሳታፊዎች ለቀረበላቸው ጥያቄ ምላሽ የሰጡ ሲሆን ቢሮቸውም ሆነ የዩናይትድ ስቴትስ መንግስት የኤርትራን ሉዓላዊነት እንደሚያከብርና መፍትሄው ለኤርትራውያን የተተወ መሆኑንም ገልጸዋል ሆኖም ጉዳይ ፈጻሚው አሜሪካ በኤርትራ በተለያዩ ጉዳዮች ላይ ባላት አያያዝ ዙሪያ ድምጿን ስታሰማ መቆየቷን ገልጸው በተለይ በኤርትራ የመንግስት ባለስልጣናት የሚወጡና ሀሰተኛ ተብለው የሚታሰቡ መረጃዎችን የሚያርሙ ጽሁፎችን ቢሯቸው በማውጣት መረጃ ላይ የተመሰረቱ ውይይቶችን ለማድረግ ሙከራዎች መደረጋቸውን ገልጸዋል በናይጄሪያ ታጣቂዎች ባለፈው መጋቢት ወር መገባደጃ ላይ ከአቡጃ ወደ ካዱና ያመራ ከነበረው ባቡር ውስጥ ካገቷቸው 60 መንገደኞች ውስጥ 11 ዱን በመልቀቅ እስካሁን የተለቀቁትን መንገደኞች ቁጥር 14 ማድረሳቸው ተገልጿል ቲሞቲ ኦቤዙ ከአንዶ ግዛት ተከታዩን ዘገባ ልኳል ደረጀ ደስታ ያቀርበዋል የመንገደኞቹን መለቀቅ ትናንት እሁድ ዴዘርት ሄራልድ በተባለው ጋዜጣ ላይ ያስታወቀው ካዶና ውስጥ የሚታተመው የጋዜጣ አሳታሚና ከተደራዳሪዎቹ ቡድን መካከል አንዱ የሆነው ታኩር ማሙ ነው ከታጋቾቹ መካከል ስድስት ሴቶችና አምስት ወንዶች መንገደኞች የተለቀቁት ሂዳንዳን በተባለው ደን በኩል ነው ማሙ አክሎ እንዳስታወቀው ታጣቂዎቹ ቀሪዎቹ ሴት ታጋቾችን በሙሉ ለመልቀቅ ተስማምተዋል ታጋቾቹ እንዲለቀቁ በማመቻቸት የረዱት የእስልምና ሃይማኖት መሪ አህመድ ጉሚ ቀሪዎቹ እንዲለቀቁ ድርድር በማድረግ ላይ መሆናቸውን ማሙ ጨምሮ ገልጿል እንደ አውሮፓ አጣጠር መጋቢት 28 ከዳን ውስጥ እንቅስቃሴ ላይ በነበረ የመንገደኞች ባቡር ላይ ታጣቂዎች በጣሉት ቦምብና በከፈቱት ተኩስ መንገደኞች ራሳቸውን ለማዳን ሲራኮቱ እንደነበር ተገልጿል በጥቃቱ ዘጠኝ ሰዎች የተገደሉ ሲሆን በርካቶቹ ደብዛቸው ጠፍተዋል ቪኦኤ በወቅቱ ደብዛቸው ከጠፋ መንገደኞች መካከል ሁለቱ ወንድሞቹ መሆናቸውን የካዱና ነዋሪ የሆነው ጌዲዮን ጋምቦ መናገሩን ዘግቦ ነበር ጋምቦ ዛሬ በአደራዳሪዎቹ መካከል ከተለቀቁት መካከል ሁለቱ ወንድሞቹ የሚገኙበት የመሆኑ መልካም ዜና ደርሶታል ይህንንም ሲገልጽ ሁለቱ ወንድሞቼ ና ከእነርሱ ጋር የምትሰራ አንዲት ሴት ከተለቀቁት መካከል ይገኙበታል በትክክል የት እንደሆኑ ባናውቅም አሁን አቡጃ ናቸው ስለዚህ እንደ እግዚአብሔር ፍቃድ ነገ ወደ አቡጃ ለመምጣት አስቤ አለው በሁሉም ድርጅቶች ላይ የተሳተፈ አንድ ሰው ሰኞ ደውሎልኝ ከፎቶዎቹ መካከል ወንድሞቼን እንድለይ ጠይቆኝ እንዳለው አድርጌ አለው ስለዚህ እውነት ነው ተለቀዋል የናይጄሪያ ባለስልጣናትና ፖሊስ ስለ ሁኔታው ገና ማብራሪያ አልሰጡበትም የደህንነት ባለሙያዎች አጋቾች ባለስልጣናት የተያያዙት ሰዎቻቸውን እንዲለቁ በመጠየቃቸው ቀሪዎቹ መንገደኞች እንዲለቀቁ የሚደረገው ድርድር ሊስተጓጎል እንደሚችል አስጠንቅቀው ነበር ናይጄሪያ በአገሪቱ የሚካሄደው ምርጫ አንድ ዓመት ያህል የቀረው ሲሆን በብዙ የአገሪቱ ክልሎች ውስጥ እጅግ እየጨመረ የመጣውን ጥቃት እየተመለከተች ነው ባለፈው እሁድ ታጣቂ የወሮ በላ ቡድን አባላት አንድን ቤተ ክርስቲያን በመውረር ደረሱት ፍንዳታና ተኩስ ቢያንስ አርባ ሰዎችን ገድለዋል ባለፈው አሙስ የካዱና ባለስልጣናት ታጣቂዎቹ በርካታ ቤቶችን በማጥቃትና በማቃጠል 32 ሰዎችን መግደላቸውን አስታውቀዋል በዩናይትድ ስቴትስ አሪዞና ክፍለ ግዛት የተነሳው ሰደድ እሳት እየተስፋፋ በመሄዱ ባለስልጣናት በግዛቱ ሰሜናዊ ክፍል የሚገኙ ነዋሪዎችን ከአካባቢው እያስወጡ ነው ከፍላግስታፍ ከተማ 9 ኪሎ ሜትር ርቀት ላይ እሁድ ጠዋት የተነሳው እሳት ከ16 እስከ 20 ስኩዌር ኪሎ ሜትር የሚሸፍን እጽዋትን እያቃጠለ መሆኑን ኮከኒኖ የተሰኘው አካባቢ ብሔራዊ ደን ኃላፊዎች አስታውቀዋል የሰደድ እሳቱ መነሻ ወዲያውኑ ባይታወቅም የደን አገልግሎት ህግ አስከባሪዎች ግን አንድ የ57 ዓመት ግለሰብ ከእሳቱ ጋር በተያያዘ የተፈጥሮ ሀብት ህግጋትን ጥሰዋል በሚል አስረዋቸዋል የኮከኒኖ የፖሊስ አዛዥ በአካባቢው የሚገኝ የበረዶ ላይ መንሸራተቻ መዝናኛ ስፍራ የሚገኙ ጎብኚዎችና የአካባቢው ነዋሪዎች በአስቸኳይ አካባቢውን ለቀው መውጣት እንዳለባቸውና ንፋስ እሳቱን እየገፋበት ባለው አቅጣጫ ራቅ ብለው ባሉ አካባቢዎች የሚኖሩ ሰዎችም ለመውጣት እንዲዘጋጁ አሳስበዋል አካባቢያቸውን ጥለው የሚወጡ ነዋሪዎችን ለማስጠለል የአሜሪካ ቀይ መስቀል በአሪዞና አንድ ትምህርት ቤት ውስጥ መጠለያ ጣቢያ መክፈቱ ተገልጿል አድማጮች ይህ ዜና የሚተላለፍላችሁ ከአሜሪካ ድምጽ ራዲዮ ነው የዩክሬን ፕሬዝዳንት ቮለዲሚር ዘለንስኪ የዩክሬንና የሩሲያ ኃይሎች በሲቭሮዶኔትስክ ለሚገኘው እያንዳንዷ ስንዝር መሬት እየተዋጉ መሆናቸውን ገልጸው ዩክሬን ዘመናዊ የሚሳይል መቃወሚያ ስርአት ያስፈልጋታል ሲሉ አለም አቀፍ አጋሮችን ተማጽነዋል ዘለንስኪ ምሽቱን በቪዲዮ ባስተላለፉት መልእክት የሩሲያ ቁልፍ ኢላማ አለመቀየሩንና በሲቭሮዶኔትስክ ምዕራብና ደቡብ ምዕራብ ወደሚገኙት ሊሲቻንስክ ባከሙትና ስሎቪያንስ ከተሞች እየገፉ መሆኑን ተናግረዋል የዘለንስኪ አማካሪ ሚሃይሎ ፖዶሊያክ ሰኞ ለት ባስተላለፉት የትዊተር መልእክት ጦርነቱን ለማስቆም ከፍተኛ የጦር መሳሪያዎች ያስፈልጉናል በማለት የሚያስፈልጉትን የመሳሪያ አይነቶችና ብዛት በዝርዝር አስፍረዋል የመከላከያ ሚኒስትሩ ወኪሎች ረብ ሁለት በብራስልስ ስብሰባ እንደሚያካሂዱ በመግለጽም ውሳኔያቸውን እንደሚጠባበቁ አስታውቀዋል በሁለቱም ወገኖች በኩል በኩል እየደረሰ ያለውን ጉዳት ማረጋገጥ ባይቻልም በሩሲያ በኩል የሟቾች ቁጥር ከ ከአባ ሺህ እንደሚበልጥ ዘሌንስኪ በዚህ ወር ገልጸው ነበር የእንግሊዝ መከላከያ ሚኒስትር በቅርብ ቀናት በሲቭሮ ዶኔትስክ እየተደረገ ያለው ውጊያ የሚያስቆጣ መሆኑን በመግለጽ ሩሲያ ወንዝ አቋራጭ ውጊያዎችን የማድረግ አቅሟ በቀጣይ ጦርነቱ ላይ ትልቅ ሚና የሚጫወት ይሆናል ብለዋል ይህ በእንዲ እንዳለ የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን በኔቶ ዋና መቀመጫ ስብሰባ እያካሄዱ ሲሆን ባለፈው ግንቦት ወር በድህረ ገጽ አማካኝነት የተካሄደውን የኔቶ ስብሰባ ተከትሎ ዩክሬን በጦር ሜዳ የምታካሄደውን እንቅስቃሴ አጠናክራ እንድትቀጥል ከዩክሬን ጋር ያለንን ጥምረት የበለጠ ለማስፋት እየጣረ ነው ብለዋል ሩሲያ በአሁኑ ወቅት 97 ከመቶ የሚሆነውን የሉሃንስክ ግዛት መቆጣጠሯን ብታስታውቅም አብዛኛውን የዶንባስ ምስራቃዊ ክፍል ለመቆጣጠር በምታደርገው ጥረት የኢንዱስትሪ ማካከል የሆነችው ሲቭሮን ዶኔትስክ ትልቅ ሚና ይኖራል ثالثة بلول በዩናይትድ ስቴትስ የመሳሪያ ጥቃትን የተቃወሙ ሰልፎች ተካሂደዋል በሺዎች የሚቆጠሩ ሰዎች በዋሽንግተን ዲሲ ኒውዮርክ ፓርክላንድ ፍሎሪዳ ና ሌሎች የዩናይትድ ስቴትስ ግዛቶች ባካሄዱት ሰልፍ ባለፉት ወራት በዩቫልዴ፣ ቴክሳስ ቡፋሎ ና ኒውዮርክ በተከታታይ የተካሄዱ ጅምላ ግድያዎችን ተከትሎ የአሜሪካ ምክር ቤት እርምጃ እንዲወስድ ጠይቀዋል በዋሽንግተን ዲሲ ብሔራዊ አዳራሽ ለሁለተኛ ጊዜ ለህይወታችን እንሰለፍ በሚል ለተሰ ሰቡ ተቃዋሚ ሰልፈኞች ንግግር ያደረጉት የከተማዋ ከንቲባ ሙሪየል ባውዘር ሲበቃ ይበቃል ብለዋል አሁን የምናገረው እንደ ከንቲባ እንደ እናትና በሚሊየን የሚቆጠሩ ና ምክር ቤቱ ስራውን እንዲሰራ የሚጠይቁ የአሜሪካ ከንቲባዎችን ወክዬ ነው ያሉት ከንቲባዋ የምክር ቤቱ ስራ የእኛን ደህንነት መጠበቅ ነው ልጆቻችንን ከመሳሪያ ጥቃት መጠበቅ ነው ሲሉ ተናግረዋል በዋሽንግተን ዲሲው ሰልፍ ላይ ንግግር ያደረጉት ሌሎች ተናጋሪዎችም በተለይ በዩቫልዲ ሮብ አንደኛ ደረጃ ትምህርት ቤት 19 ህጻናትና ሁለት አስተማሪዎች መገደላቸውን ተከትሎ ህግ አውጪዎች እርምጃ እንዲወስዱ አለበለዚያም ራሳቸውን ከስልጣን እንዲያገሉ ጠይቀዋል የዩናይትድ ስቴትስ ፕሬዚዳንት ጆ ባይደንም ተቃዋሚዎቹ ሰልፋቸውን እንዲቀጥሉ በመንገር ምክር ቤቱ የመሳሪያ ጥቃትን በተመለከተ በሚያደርገው ድርድር ዙሪያ ያላቸው ተስፋ የላላ መሆኑን ገልጸዋል ባይደን በቅርቡ ለሀገሪቱ ባደረጉት ንግግር የመሳሪያ ጥቃትን ለማስቆም የእድሜ ገደብን ከማስቀመጥ ጀምሮ ሌሎች እርምጃዎች እንዲወሰዱ ጠይቀው ነበር ኢራን ወደ ቱርክ ለጉብኝት የሚሄዱ እስራኤላዊ ጎብኚዎችን ልትገል ወይም ልታግድ ትችላለች በማለት እስራኤል ዜጎቿ ወደ ኢስታንቡል እንዳይጓዙ እዛ የሚገኙትም በአስቸኳይ እንዲመለሱ ስትል የጉዞ ማስጠንቀቂያ አውጥታለች የውጭ ጉዳይ ሚኒስትር ያኤር ላፒድ የእስራኤል የጸጥታ ሰራተኞች አደረጉት ባሉት ከፍተኛ ጥረት ባለፉት ሳምንታት የእስራኤላውያንን ህይወት ማትረፋቸውን በመግለጽ የቱርክ መንግስት ላበረከተው አስተዋጽኦም አመስግነዋል ጉዳዩ ላይ ግን ተጨማሪ መረጃ አልሰጡም አንድ የእስራኤል የደህንነት ባለሙያ ግን ለሮይተርስ ሲናገሩ ቱርክ የኢራን አብዮት ጥበቃ አባላት የሆኑ የተወሰኑ ተጠርጣሪዎችን ማሰሯን ገልጸዋል ላፒድ በቴሌቪዥን በሰጡት መግለጫ ሽብርተኞቹ በጉብኝት ላይ ያሉ እስራኤላውያንን ኢላማ ማድረጋቸውን ገልጸው ፍላጎታቸው እስራኤላውያንን ለማገት ወይም ለመግደል ነው ብለዋል ግንቦት 14 ለተገደሉት የኢራን አብዮታዊ ጥበቃ አባል ሐሰን ሳኢድ ኮዳኢ እስራኤልን ተጠያቂ ያደረገችው ታራል በእስራኤል ላይ የአጸፋ እርምጃ እንደምትወስድ አስታውቃ ነበር እስራኤል ለቀረበባት ክስ የማረጋገጫም ሆነ የማስተባበያ ምላሽ ያልሰጠች ሲሆን ኮዳኢ በአለም ዙሪያ በሚገኙ ዜጎቿ ላይ ጥቃት ለማድረስ እያሴረ ነው ስትል ግን ከሳ ነበር አድማጮች ለምሽቱ የተመደበው የዜና ሰዓት በዚህ አበቃ ከቀሪዎቹ ዝግጅቶቻችን ጋር አብራችሁ እንድትቆዩ እንጋብዛለን